ሰላም ጤና ይስጥልን የተወደዳችሁ የአርት ኢንደርዝ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው አራት የአጥንት መሳሳት ምልክቶችን እንነጋገራለን ማለት። በቀጥታ ወደ ውይይታችን ከመግባታችን በፊት የአርት ኢንደርዝ ሚዲያ አዲስ አድማጭ ተመልካቾች ሆናችሁ ሰብስክራይብ እንድታደርጉልን እንጠይቃለን። ቪዲዮውን ስትጀምሩ በላይክ እንድትጀምሩት እንፈልጋለን። ይህ የሚያስፈልገው እንግዲህ ይሄን ጠቃሚ ቪዲዮ ብዙ ሰዎች ጋር እንዲደርስና ምናልባት የበኩሉን አስተዋጽኦ እንዲወጣ እንድትረዱት ለማለት ነው። በመግቢያ እንደተነጋገርነው አራት የአጥንት መሳሳት ምልክቶችን እንነጋገራለን ማለት። የአጥንት መሳሳት ይሄ ነው የሚባል ምልክት አይኖርም ሲጀምር። እነዚህ አራት ምልክቶች የሚመጡት የአጥንት መሳሳቱ ደረጃ ከፍ ያለ በመጣ ቁጥር ነው። ነገር ግን የአጥንት መሳሳቱ ደረጃ ከፍ ያለ በሄደ ቁጥር፣ የአጥንት መሳሳቱና መቦርቦሩ እየጨመረ በመጣ ቁጥር ግን እነዚህ አራት ሲምፕተሞች በጣም የተለመዱና ፍሪኩዌንት ይሆናሉ ማለት ነው። የመጀመሪያው ተደጋጋሚ የሆነ የጀርባ ህመም። በተደጋጋሚ የጀርባ ህመም ያላችሁ ሰዎች ለአጥንት መሳሳት አንዱ ምልክት ሊሆን ይችላል ማለት ነው። በተለይ የአጥንት መሳሳት ተጋላጭ የሆኑ የህብረተሰብ ክፍሎች ይህን የባክ ወይም ባክ ፔን ወይም የጀርባ ህመም በጥንቃቄ ላይዎት ይገባል ማለት ነው። ህመሙ እንግዲህ ከቀላል እስከ ከባድ ህመም ሊደርስ ይችላል። መንቀሳቀስ እስከማይችሉ ድረስ፣ ጉንብስ ብለው እቃ ማንሳት እስከማይችሉበት ደረጃ ሊደርስ ይችላል። ይሄም የሚወሰነው እንግዲህ በአጥንት መሳሳት ደረጃው ነው ማለት ነው። ይህ የጀርባ ህመም ወደ ታች ታፋቸው፣ ወደ ባታቸውና እንዲሁም ወደ ሜዳ እግራቸው ራዲየት ወይም ሊሰራጭ ይችላል። ስለዚህ የጀርባ ህመም ያለባቸው ሰዎች ስለ አጥንታቸው ጤና ሊጠነቀቁ ይገባል ማለት ነው። የባክ ፔን የጀርባ ህመም ይኖራቸዋል ስላችሁ በሁለት ምክንያት ነው። አንድም ቨርተብራል ቦኖቹ ኮላፕስ ስለሚያደርጉ ስለሚረግቡ፣ በሚረግቡበት ጊዜ እዛ አካባቢ የሚኖሩ ነርቮችን ስለሚነካኩ በዛ የተነሳ ህመም ሊኖር ይችላል። በሁለተኛ ደረጃ ደግሞ በሁለቱ መካከል ነርቭ እንትኖቹን ቨርተብራል ቦኖቹን የሚያያይዙ ኢንተርቨርተብራል ዲስክ የሚባለው የፈሳሽ ኤክስቼንጁ ስለሚቀንስ የመድረቅ ነገር ይኖራል። ስለዚህ እሱ ከደረቀ ሁለቱ ኮላፕስ ያደረጉት የረገቡት አጥንቶች እርስ በርስ እየተገናኙ ህመሙን ሊስት ሊያደርጉ ይችላሉ። በአጓራባች የሚወጡትን ስፓይናል ነርቮችን ከእያንዳንዱ ስፓይናል ቦን የሚወጡትን ነርቮችን በመቀጥቀጥ እንደዚህ አይነት ህመሞችን ሊያመጡ ይችላሉ ማለት ነው። የቁመት መቀነስ ነው። እንደምታውቁት የሰው ልጅ ቁመት የሚወሰነው በአጥንት እድገት ነው። የአጥንት እድገታችን በሚቆምበት ጊዜ ቁመታችን እድገትም በዛው ይገታል። ስለዚህ ይሄን ሜንቴን የተደረገ ቁመት ወይም መጀመሪያ የያዝነው ቁመት ሜንቴን አድርገን ልንቀጥል የምንችለው የአጥንታችን ክብደትና ጥንካሬ ሲቀጥል ነው። አጥንታችን በኦስቲዮፖሮሲስ ወይም ደግሞ አሁን በምንነጋገረው የአጥንት መሳሳት ካለባቸው ግን ይህ አጥንታችን እየረገበ ክብደቱ እየቀነሰ እየተቦረቦረስ እየሳሳ ከሄደ ቁመታችን ማብሮ ፕሮግረሲቭሊ ይቀንሳል ማለት። ስለዚህ የአጥንት መሳሳት ችግር ያለባቸው ሰዎች ፕሮግረሲቭሊ ተከታታይነት ያለው የቁመት መቀነስ ይኖራቸዋል ማለት ነው። ስለዚህ የጀርባ ህመም ያለባቸው ሰዎች ቁመታቸውን በየጊዜው እየለኩ ቢከታተሉት ካይንድ ኦፍ ሄይት ቅነሳ፣ የቁመት ቅነሳ ሊኖራቸው ይችላል ማለት ነው። በሶስተኛ ደረጃ ስቶፕ ፖስቸር የሚባለው ነው። ስቶፕ ፖስቸር ማለት ጎባጣነት ማለት ነው። ልክ የአጥንት መሳሳት ችግር ያለባቸው ሰዎች ከጀርባቸው የመጉበጥ ነገር ይኖራል። ይሄ የመጉበጥ ነገር የሚሄደው እንግዲህ ከቁመት መቀነስ ጋር አብሮ ሊሄድ ይችላል። ስለዚህ ጀርባቸው የሚጎብጥባቸው ሰዎች የአጥንት መሳሳት ያለባቸው ሰዎች ምልክት እንደሆነ ሊረዱ ይገባል ማለት ነው። ይሄ የሚሆነው እንግዲህ እንደምታውቁት ተፈጥሯዊ የሆነ የጀርባችን ቅልሳት የተገነባው በጀርባ አጥንቶች ነው፣ ቨርተብሬዎች ናቸው። እነዛ ቨርተብሬዎች ያላቸው የአጥንት ደንሲቲ ወይም ቦን ማሳቸው ወይም የአጥንት ክብደታቸው እና ጥንካሬያቸው ሜንቴን አድርገው ካልቀጠሩና ከረገቡ ወይም ደግሞ የቨርተብራል ኮላፕስ ካደረገ ልክ ሽሪንክ በሚያደርጉበት ጊዜ ይሄ ስፓይናል ከርቬቸር ተፈጥሯዊ ቅልሳቱን ሜንቴን አድርጎ መቀጠል ይቸግራሉ ማለት ነው። ስለዚህ ይሄ አንድ መጉበጥ ሶስተኛው የአጥንት መሳሳት ምልክት ሊሆን ይችላል ማለት። በአራተኛና በመጨረሻው ተደጋጋሚነት ያላቸው ስብራቶች frequent የሆነ fracture ማለት ነው። እንግዲህ አጥንት መሳሳት ያለባቸው ሰዎች ለስብራት እጅግ የተጋለጡ ናቸው ከሌሎቹ ሰዎች በተለየ። ስለዚህ በተደጋጋሚነት ስብራት ያለባቸው ሰዎች እንግዲህ ስብራቱ በደንብ
የሚታይም ሊሆን ይችላል እንዲሁም አንጠቃቅን ይሆኑ በሌሎች ኢንቨስቲጌሽኖች ለሌላ ህክምና ሄዶ ዲስከቨር የሚደረጉ የሚገኙ ጠቃቅን ይሆኑ ስብራቶችም ሊኖር ይችላል በተለይ እነዚህ የሚዘወተሩት ይሄ የጀርባ አጥንቶች ቨርተብራል ቦኖቹ ጠቃቅን ይሆኑ ስብራቶች ሊኖር ይችላል ስለዚህ እነዚህ ምልክት ያለባቸው ሰዎች ትልቁ ነጥብ ምንድነው ወደ ህክምና ቦታ ሄደው ቦን ሚነራል ደንሲቲ የሚባል ምርመራ አለ በአጥንት ውስጥ ያለው አጥንትን ሊገነቡ የሚችሉ ሚነራሎች አሉ እነሱን ልኬት አለው ይለካል ማለት ነው ስለዚህ ቦን ሚነራል ደንሲቲያቸውን ማስለካት ይችላሉ እንዲሁም ጥቃቅን ስብራቶች ካሉ በአግባቡ ሄደው በመርመራ ኢሊ ወይም ቀደም ብለው የከፋ ችግር ሳያመጣ ህክምና ሊያገኙ ይገባል ማለት ስለዚህ የዛሬ ዝግጅታችን በዚህ እንቋጫለን ሰናይ ጊዜ ይሁንላችሁ